በዛሬው ዕለት ይዤላችሁ የመጣሁት ለየት ያለ ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬው ዕለት እንዴት ኢንትሮ ወይም ደግሞ ለቻናላችን መግቢያ ከማን ነው ለቻናላችን ለቪዲዮአችን መግቢያ መጀመሪያ ላይ የምንሰራበት ኢንትሮዎችን ከየት እናመጣለን፣ እንዴት እናገኛለን የሚለውን እናያለን ማለት ነው። እዚህ ፕሌይ ስቶር ውስጥ እንገባና እኔ የምጠቀመው ላሳያችሁ። በጣም ምርጥና በጣም አሰራሩ ቀላል እንደሆነ ራሱ ስለሚመራችሁ ማለት ነው። እዚህ ጋር ኢንትሮ ማገር እንደዚህ ብላችሁ ይሄ እኔ ስላወረድኩት ኦልሬዲ እንደዚህ መጣልኝ። እቺን ኢንትሮ ማከር የምትለዋን እዚህ ጋር ኢንስቶል ካደረጋችሁ በኋላ እዚህ ጋር ኦፕን የሚል እንደዚህ ይመጣላችኋል። ከዛ ይችን ኦፕን ትሉና በጣም ምርጥ ነው። እኔ በጣም ይመቸኝ አለ ቢያ ሁሌ የምሰራበት ከዚህ ነው። ኢንትሮ ማከር ተጠቅሜ ነው ብዙ ነገሮችን የምሰራው፣ በዩቲዩብ ለዜና ለብዙ ነገሮች ማለት ነው። እዚህ ጋር እንደዚህ ይመጣለ። ቆይ እየወረዱ ነው እና የተለያዩ ነገሮች አሉት። ከዛ እዚህ ጋር ሲኦል የሚላለ ሲኦል እንደዚህ ትጫኑትና እዚህ ጋር አሁን ስለ ፖፕላር የሚላለ ጌም ኩል ሎጎ አለ፣ አውንትሮ አለ፣ ፓርቲክል አለ፣ ኩት አለ፣ ቪሎግ አለ፣ ዩቲዩብ እንደዚሁም ገልቲክ የተለያዩ ሲምፕሊ ሎቭ ፒክቸር ሙቪ ላይፍ ኤዱኬሽን ቢዝነስ ሆልደይ ታይትል አለ፣ ፋሽን አለ፣ ስፖርት አለ፣ ስኬ አለ፣ ኩኪንግ አለ፣ ኢነርጂ አለ፣ ሙዚክ ሲቲ ቫኬሽን ካርቱን አለ። ይህንን ነው የምናየው። ምሳሌ ቫኬሽን ምናምን የሚለው ማለት ነው አውርዳችሁ የምትጠቀሙት። ምሳሌ ቫኬሽን ማለት እናንተ ስለ አንድ ቦታ መግለጫ ከፈልጋችሁ እዚህ ጋር ቫኬሽን የሚለው ላይ እንደዚህ ትጫኑና እንደዚህ ይመጣሉ። እነዚህ አሁን ኢንትሮ አይሰራባቸውም፣ ታወርዱታላችሁ ቀጥታ ማለት ነው። አሁን ምሳሌ እኔ ይሄን ባወርድ ምርጥ አፕሊኬሽን ነው። ከወደዳችሁት ሞክሩት፣ ለእናንተም ይጠቅማል ብዬ ስላሰብኩ ነው። በእንደዚህ ይመጣል። እዚህ ጋር ታይትል መጻፍ ይቻላል። ይኸው ታይትላችሁን እዚህ ጋር ማስቀመጥ ይላላችሁ። እኔ ግን ብዙ ጊዜ እነዚህን የምጠቀማቸው ዝም ብዬ ስለ አንድ ነገር ለማውራት ስፈልግ እነዚህን ይህን ታይትሉን እንደዚህ አረግና ከዛ ድሌት የሚለውን ተጭኛ አጠፋዋለሁ። ከዛ እዚህ ጋር እቺ ራይት ምልክቷን እቺን አፕሎድ ለውና አውርደዋለሁ ማለት ነው። ምሳሌ አውርጄ ላሳያችሁ። አንድ እና እያወረድኩ በኋላ በብዛት አርጌ ማለት ስለ አንድ ነገር መግለጫ ስፈልግ እሱን እንደ ባክግራውንድ ተጠቅሜ አውርደዋለሁ ማለት ነው። አያችሁት? ማስታወቂያ ገባ፣ ሶሪ። እንደዚህ አሁን እዚህ ጋር እናንተ ማውራት ትችላላችሁ፣ ይህንን ፊት ለፊት አይ አድርጋችሁ ማለት ነው። በጣም ምርጥ አፕሊኬሽን ነው። ሌላው ዩቲዩብ እንዴት ዩቲዩብ የሚለው ደግሞ እዚህ ጋር ዩቲዩብ የሚለው ላይ ተገቡና እነዚህን አሁን እነዚህ እኔ እጠቀመዋለሁ። ይሄ ያለኝ ኦልሬዲ አሳያችኋለሁ እንትን ላይ ሄጄ ማለት ነው። ሁሉም አለኝ እነዚህ። ይሄ ያልከፈተም ቁልፍ ነው። በሳንቲም ከፈለጋችሁ በሳንቲምም መግዛት ትችላላችሁ ማለት ነው። ይሄው እዚህ ጋር እንደዚህ ይመጣል። ይሄው እዚህ ጋር አንዴ ለመጠቀም 14 ብር ከ99 እንትን ድርሃም ነው በዚህ ሀገር ማለት ነው። መንዝሌ ለመጠቀም ደግሞ 3 መንዝ 22 ብር
ከ99 ይሆናል ማለት ነው። ይሄው እዚህም ጋር ለአመታው የማለ እና እንደዚህ ነው መጠቀም ትችላላችሁ፣ አውርዳችሁ ማለት ነው ከፍላችሁ። ከዛ ሰብስክራይብ የምትለዋን ለማግኘትም እንደዚሁ አለ እዚህ ላይ እና በጣም አሪፍ እንትን አፕሊኬሽን ነው። ሁሉንም ገረፍ ገረፍ አድርጌ ላሳያችሁ። ምክንያቱም ምግብ ራሱ የሚሰራ ሰው ስለ ምግቡ የሚገልጽ ምርጥ እንትን ነው፣ ኢንትሮ ነው። በነገራችን ላይ እኔ በጣም ኢንትሮዎች እወዳለሁኝ፣ ቁጭ ብዬ ማየት እና ያንን ነገር መስራት፣ በዛ መስራት ማለት ነው። እንደ መግቢያ አድርጌ የምጠቀመው ቪዲዮ በዚህ ኢንትሮ ማከር በሚለው እየወረደ ይሆናል ማለት ነው። የተለያየ እኔ ጋር በብዛት ቁልፍ ናቸው። በጣም የሚያምር ነው። ይኸውት እንደዚህ ድምጽም አለው። ድምጽም ከፈለጋችሁ ድምጽም አለው፣ ግን ሳንቲም ካልተገዛ እንትን ነው እና አሁን ይሄ የኤዱኬሽን ነው እና እዚህ ጋር አሁን ታይትላችሁን ጽፋችሁ የተለያየ እናንተን እንትን የሚላችሁ ማለት ነው። እኔ አሁን ለቫኬሽን ሂቱ ጋር ነበረ የተጠቀምኩት። አንድ ቆንጆ አለ። ይሄ አልተለቀቀም። ስፖርትም ከፈለጋችሁ ምሳሌ ይሄ አሁን አውርጄን ተጠቅሜዋለሁኝ። አያችሁት? ምርጥ ነው። እዚህ ጋር ዩር ታይትል የሚለውን ታይትል ታስገባላችሁ። እዚህ ጋር ደግሞ እዚህ ጋር እንደዚህ ስትጫኑት ሎጎ ማን ነው ዩር ሎጎ አዲዲቪ ሎጎ ነው መሰለኝ የሚለው ቆይ ተመልሼ ስመጣ ነብላችኋለሁ። እንደዚህ ይወስዳችኋል የምትፈልጉትን። እኔ አሁን ምሳሌ ይሄንን መረጥኩኝ። አሁን ይሄንን በክብ ከፈለጋችሁ በክብ እንዲሁም ደግሞ በአራት ማዕዘን በፈለጋችሁት ቅርጽ አድርጋችሁ መክተት ትችላላችሁ ማለት ነው። እኔ ግን በክቡ ይሁንልኝና ይችን ራይት ምልክቷ እንደዚህ ስጫን እዚህ ጋር ይመጣል። ከፈለጋችሁ መቁረጥና ማውጣት ትችላላችሁ፣ ግን ሳንቲም ይጠይቃል። እኔ ጋር ሳንቲም ክፍያ ይደኛል። ይሄንን ፓርቶቹን የማልፈልጋቸውን ፓርቶች ለመቆራረጥ ማለት ነው። ከዛ እንደዚህ ታረጉትና አሁንም እቺ ራይት ምልክቷ ነው የምንጠቀመው። ከዛ እዚህ ጋር እንደ የፈለግነውን ስትሮክ ይሄ ማድመቂያውን እሱን መጠቀም ከፈለግን ቡለሩን ይሄንን ከለሩን እዚህ ጋር ከለሮች አሉ፣ እነሱን መቀያየር እንችላለን ማለት ነው። እዚህም ጋር እንደዚሁ እነዚህ መቀያየሪያ ናቸው። ሁሉንም ተመራምራችሁ ሞክሯቸው። ከዛ ይችን ራይት ምልክቷን ይችን በመጫን እዚህ ጋር አድድ ስቴይ ፍሪ የሚለው ላይ ትጠቀማላችሁ ማለት ነው። ከዛ እንደዚህ ያስገባው ማለት ነው። ሎጎ ነው አድል ሎጎ ነው የሚላችሁ። ከዛ እንደዚህ ይሆንና ማየት ይቻላል ማለት ነው። ይሄት ስለ ኳስ ነው። አሁን ፋሲል ከነማ ኳስ ማቅረብ ብፈልግ እኔ ፋሲልን ተጠቅሜ እዚህ ጋር ታይትል እንጽፋለሁ። እንደዚህ መሞከር ይቻላል ማለት ነው። ከዛ እዚህ ጋር ደግሞ እዚህ ጋር አሁን ብዙ አማራጮች አሉ። ፒክቸር ማድረግ ይቻላል። እኔ የተጠቀምኳቸው ነው እዚህ ጋር የሚያሳየኝ ዲሲዥን። እነዚህ ደግሞ መቀያየሪያ ማለት ነው። አኒሜሽንም አለ እዚህ ጋር የተጠቀማችሁትን ጽሁፍ እንደዚህ እንዲሆንላችሁ መቀያየሪያ ማለት ነው። ኢፌክትም አለ። ምን አይነት ኢፌክት መጠቀም ትፈልጋላችሁ ከነዚህ ውስጥ መምረጥ ይቻላል ማለት ነው። በጣም ምርጥ አፕሊኬሽን ነው። እንደምትወዱት ተስፋ አረጋለሁ። እኔ እንግዲህ የሰራኋቸውን ደግሞ ወደ ገለሪ እንሂድና እኔ በኢንትሮ ማከር የተጠቀምኳቸውን ላሳያችሁ። ኦኬ፣ ኢንትሮ ማከር ይሄ ኢንትሮ ማከር እነዚያውን እኔ ያወረርኳቸው ናቸው በሙሉ ማለት ነው። ይሄውን እዚህ ጋር እኔ አውርጃለሁኝ። አያችሁት? እዛ ውስጥ ነው፣ ግን ብዙ ስለሆነ አሁን መለየት አልቻልኩም። ራሴ ነኝ እነዚህን ጽሁፎች የተጠቀምኳቸው የራሴ መግባ ቪዲዮዎች ስለሆኑ ማለት ነው።
በጣም ምርጥ አፕሊኬሽን ነው። እኔ እወደዋለሁኝ ማለት ነው። ይሄም ከሱ ነው የተጠቀምኩት ዩቲዩብ ላይ የሚለው ላይ ማለት ነው። በጣም ምርጥ አፕሊኬሽን ነው። የተለያዩ ፎቶዎችን በመጨመር አሁን ይሄ በቅርጽ በራሱ በአራት ማዕዘን ቢሆን በጣም ምርጥ ይሆን ነበረ። ኦኬ፣ እዚህም ላይ ተጠቅምኩት አለ። ይሄ ላይክ ኮሜንት ምናምን አድርጉ የሚል ነው። ይሄ ከዛው አውርጄ ነው። ይሄ ራሱ አኒሜሽን ማለት ጋይስ እንግዲህ እንዳያችሁት በዛሬው ዕለት በዚህ መልኩ እነዚህን አኒሜሽኖች የሰራሁበትን ቪዲዮ ቀርጬ ኢንትሮ ማከሩን እንድትጠቀሙ ጋብዣችኋለሁ። ይቺ ናት ኢንትሮ ማከሯ። ለቻናላችሁ እድገት እንዲሁም ደግሞ ጥራት ወሳኝነት ስላለው እኔም ስለምጠቀመው ነው። መልካም ጊዜ ተመኘውላችሁ። ወዳችኋለሁ። አብሬያችሁ የቆየሁት ማርቲ ነበርኩኝ። መልካም የስራ ዘመን። ቻው ቻው።